መጫወቻ ስልቱን ይዘን ያው በጀማ ደመቅመቃል ነው በከተማ ናበሉ ፍክክል ወደኛ ዳሩን ይዞ እንደመቃኛ አለን ትንሽ ምን ይላችሁ ከደረሰም ለፋሮቹ ምንስ ፍትምን በድለን እስከ መቼ ስተጨቁን ስድስት ተደብቀን ወጣን ሰላም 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 ውድ የኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ? ዛሬ እንግዲህ በሁለት ቪዲዮ ነው የመጣነው። አንደኛው ቪዲዮ እንግዲህ አፈሳ ሚል ቪዲዮ በጣም ኮሜንት ላይ ጠይቃችሁኛል በብዛት እና ዛሬ እሱ ላይ ሪአክት እናደርጋለን እና ሁለተኛ ግን የሚያስገርም ነገር ነው ዛሬ እንግዲህ ፎር ዩ ፔጅ ላይ የመጣልኝ ነገር ዩቲዩብ ላይ ማለት ነው 20ኤም ብላክ 20 ሜትር እንግዲህ ሊል ሮባ እና ሮባ ኤራ እንግዲህ የታወቀ ዘፈን ነው ድሪል ላይ በጣም ኢትዮጵያ ውስጥ በጣም የመጀመሪያ የሰማሁት እሱ ነበር እኔ ራሱ ቫይራል የወጣ ነበር እና የሚገርማችሁ 1 ሚሊዮን ገብቷል በሚገርም ሁኔታ እና 1 ሚሊዮን ቪው ገብቷል እና በጣም ደስ ብሎኛል ስለገባ እንኳን ደስ አላችሁ እንግዲህ እሱ ሙዚክ ቪዲዮ ላይ ሪአክት እናደርጋለን እኔ ራሱ ሪአክት አላረኩበትም ነበር እስካሁን ዋይ ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ ቀጥታ ወደ ቪዲዮ ሊል ሮባ እና ሮባ ኤራ 20ኤም ብላክ ኢትዮጵያን ድሪል ሙዚክ እንግዲህ በሀበሻ ሁድ ኢንተርቴንመንት ሲሆን የተለቀቀው 1 ሚሊዮን ቪው አግኝቷል የሚገርም ነው ግን እውነት በአንድ አመት ውስጥ ማለት ነው 1 ኢየር ኤጎ ይላል እና 13k ላይክ ራሱ 13k ነው ኮሜንት 525 ኮሜንት አለው የሚገርማችሁ የመጀመሪያው ድሪል ሙዚክ ነው 1 ሚሊዮን የገባ ኢትዮጵያ ውስጥ ማለት ነው Seriously. Na safar 20 meter jamonku endenisir ani sama mali reda nimukir kalenya liboda ore bicha betlacha drilenni machaucha sintun izen yaw bejama demekmekal no betlacha na belu fikir wedenya darun izo endemekanya namukir wedema halu halay no sabul ናበሉት ወደኛ ዳሩን ይዞ እንደመጋኛ ታሊ ሮባ ግን በጣም በቃ ታለንትድ እኔ ቃላቶች ባይ ዘ ዌይ እኔ በቃ ሊል ሮባ ሮባ ኤራ ኤም ስሞክ በቃ አሪፍ አሪፍ እየሰሩ ያሉ ልጆች ናቸው ለጄቢ እና ደግሞ ይሄ አሁን አዲስ የመጡት እነ ጃልሜዳ ሁድ ምናምን በጣም ይመቹኛል እና እዚህ ጋር ሊል ሮባ ማን ነው ነው ግን እስቲ ኮሜንት ላይ ጻፉልኝ ይሄን ነገር አላወኩም እስከውም ማለት ነው ማን እንደሆነ እዚህ ጋር ዳሩን ይዞ እንደመጋኛ ሉፍክር ወደኛ ዳሩን ይዞ እንደመጋኛ ናሙክር ወደ መሃሉ ሃላይ ነው ዙፋኑ መጥፎ የለም ጥሩ ብቻ ንጹህ ልብ ከጥላቻ ከኛ ለመራቅ የለው ምርጫ አንዱ ካንዱ የለው ብልጫ ብለው ምርግጫ ሲሆን ለብቻ ሲሆን ለብቻ አዲስ ራ አዲስ ነገር ቀልዱ በዛ የታልቁ ነገር ዘፋይኒን ባይ ሞልቶባከ እና 20 ሜትርን ካላወቃችሁት 20 ሜትር ሰሚት ሳፋሪ ጋ ነው እና 20 ሜትር የሚባል አስፋልት አለ እና አዛ ነው የሚኖሩት እና 20ኤም ብላክ ያሉት ለዛ ነው አሪፍ ሰፈር ነው ባይ ዘ ዌይ ሳፋሪ ሰሚት በቃ የሚገርም ሰፈር ማለት አሁን ባለው ሲቹዌሽን በጣም እኔ ለኔ አሪፍ ሰፈር ምለው 20ኤም በቃ 20 ሜትር በጣም አሪፍ ሰፈር እና የሚገርማችሁ የተቀረጹት አቀራረጽ ራሱ ኖርማል ነገር እኔ በስልክ ይመስለኛል እንዲሳስቡ ቀለል ያለ ቪዲዮ ነው ትንን ግን ቀይ ያረጉት በጣም ይሄ ኮሃል ያለውን ከለሪንግ ሲሰጡ ቀይ ያረጉት እሱ ነገር ትንሽ ቀነስ ብታርጉት አሪፍ ነበር ግን ይሁን ያው ብዙ ዋናው ነው አሁን ፎከስ ማድረግ የምፈልገው ዘፈኑ ላይ ነው 1 ሚሊዮን የሚገባላቸው ግጥሙ ላይ ነው ሰው በጣም ፎከስ እና ፍሎው ላይ ነው ፎከስ ስላረገ ነው ጣፋከኛ ሚፎካከር አዳሜ ስልቱ ሳይገባት በቱ ዝም ብሎ ይደረድረዋል ቃላቱ ወሬ ብቻ የለውም ትርጉም ማነው ያህል ተሸፈነ በጉም መጣሁን ይድካም ሁለተኛ መጠቀሙ ቃል መታሃተኛ ልትፈልግ ያኔ ቃላቶች ፍቺ ቀንም ሌሊቱን ማተኛ ጀሞ ፍቅር ነው እንደነብር መቀኛ ወረኛ የለም ከኛ የለሃል ፎርድ ሮባ አይ ሜሮባ ሮባ ተልቁ ዘንፈጠር ግፊት ተጨነቁ አይተውን ከሩቁ ተደበቁ ሊፈነዱ ሞክረው ነበር ደነገጡ ማንደ ሁጉ ሲያቁ 20 ሜትር ነው ሰፈሪ ለጠር መላ ስንሯሯጥ የለን ጊዜ ለወሬ ለወደደ ፍቅር ተነካኩ ግን አውሬ ጀስ ከጨርሱ ጋር ሁለት አራት ሰባት ይዞራል በደም አረ በሰማ ሮባ ራሱ በጣም ሮባ ኤራ በጣም ታለንትድ የሆነ ሰው ነው እና አሁን እንደውም ጠፍቷል ብዙ እየለቀቀ አይደለም ግን በቃ ማለት
የሚገርም ኮድ ላብ ነው የሰሩት ሁለቱም ታለንትር ናቸው በቃ ሲጀመር 1 ሚሊዮን መግባት ያለ ከ1 ሚሊዮን በላይ መሄድ የነበረበት ዘፈን ነበር በጣም ማለት ነው እና አሁን ራሱ በጣም ገና ድሪል ገና እንግዲህ እየተጀመረ ነው እንደውም አሁን በጣም አሪፍ እንቅስቃሴዎች አሉ ብያስባለሁ እነሱ እንደውም በዛ ሰዓት ራሱ እንደዛ መተያየቱ አሪፍ ነው ከአንድ አመት ምናምን በፊት እንደዛ መተያየቱ አሪፍ ነው እና በጣም በቃ ባይዘው ሮባ ኤራ ሊሮባ ለጄቢ የሚጠቀሙት ቃላቶች መታተኛ ናቸው በቃ ማለት ቃላቶች አጥሩኛል በጣም አሪፍ እየሰሩ ያሉ ልጆች ናቸው Hey, morning jingle that low, I am either every day. Mungasa kasa on the mood day. Uluna gare, hega wet, matula basho chwe ni good day. Yenasuna gares, yasuka nyala nandi. Parababara baka sa wun, adara kumba day. Adara kumba day. Hey, roba. 20 in black. መጨረሻ ላይ እንትኑን አሳዩ ምናምን ኦኬ እየተቀወጠበት ማለት ነው ሃያ ላይ ነው ዙፋኑ ብለዋል እንግዲህ ና ሞክር ወደ መሃሉ ያሉት እናማንን እንደሆነ ኮሜንት ላይ እስቲ ጻፉልኝ እና 20 in black እንግዲህ በጣም በቃ ሊሮባና ሮባየራ ምንም ሬቲንግ ሰጥ ቢት ያበደ ፍሎ ያበደ ግጥሙ ያበደ ነው በቃ ነው ቫይቡ ምናምን በጣም ተመችቶኛል ቀለል ያለ ቪዲዮ ነው በጣም አሪፍ ነገር ያዘ ቪዲዮ ነውና ትንሽ እንትን ያላለኝ ያው ሲኒማቶግራፊው ነው ሲኒማቶግራፊ ትንሽ ይቀራል ምንድነው ይሄ ቪዲዮ ደግሞ በጣም በአሪፉ ቢሰራ ደግሞ አስቡት ምን ያህል ደረጃ እንደሚደርስ እንደውም ይሄ 1 ሚሊዮን መግባቱ ራሱ አሪፍ ነው ለምን በሀበሻ ሁድ ኢንተርቴይንመንት ነው የተለቀቀው 14k ምናምን ሰብስክራይበር ነው ያላቸው ያው ኢንተርቴይንመንቱ ይሄ ሀበሻ ሁድ ማለት ነው በሆፕ ምናምን ቢለቀቅ አስቡት ምን ያህል እንደሚሄድ ይሄ ቪዲዮ ማለት ነው እና አንዳንዴ በጣም አሪፍ ነገር ስንሰራ በጣም በጣም በቃ አሪፍ ከሆነ በትላልቅ ቻናል ቢለቀቅ እኔ እመክራለሁ ያስ ለምን በጣም የተለፋበት ምናምን ነገር ከሆነ እንደዛ ለፍታችሁ በትንሽ ቻናል ስትለቁት ያለውን ነገር ያው ታቁታላችሁ እና ምንም ቢሆን ግን በጣም ተመችቶኛል እኔ ለዚህ ቪዲዮ ከ10 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ ቀጥታ ወደ ኔክስት ቪዲዮ እንሄዳለን አፈሳ ሚላለ ደሞና እስቲ ማንን ነው የሚያፍሱት አፈሳ ከ አይ ቲንክ አሁን ካለው ሲቹዌሽን ጋር የሚገናኝ ነገር ይመስለኛል ዘፈኑ ዝም ብዬ የሆነ ገስ አረግ ማለት ነው ይሄን ቪዲዮ ከመጀመራችን በፊት ግን ያው ማስጠንቀቂያዎች አሉ እሱም መታወቂያ መያዝ አለባችሁ የታደሰ መታወቂያ መሆን አለበት ባይ ዘ ዌይ ምክንያቱም አፈሳ ነው እና ያው ጠንቀቅ ማለት እንዳለብን ያው እና እኔ ለእናንተ ያው ሪስፔክት ስላለኝ ነው ፋሚሊ ስለሆናችሁ ያው ማረግ ያለብኝን ነገር ማረግ አለብኝ አይደል አስጠንቅቄ ነው ያስ ወደ ቪዲዮ ጋዛ ጋዛ አንቶኒ አንቶኒ ቺ ምንድነው አጽም ገፍቷ በከተማው ህብሩየው ከተሰማው አለን ትንሽ ምንላችሁ ከደረሰም ለፋሮቹ ምን አትፈተምን በድለን እስከ መቼ ስተጨቁነን ሁላችን ስድስት ተደብቀን ረጉጥ ነገመች ነው ማይኖረንም ለኛ ሰሚ ጆሮ ጉረዱም ሰው ተፍሩ ድራሻችን መጥፋት በሰማ የሚገርም ነው ቫይቡ ምናምን ተመችቶኛል ፍሎ አሪፍ ነው ከአጀማመሩ ቢቱ አሪፍ ነው ትንሽ ያው ጥራቱ ትንሽ ቀንሶብኛል ለኔ አይ ዶንት ኖ ማታ ስለሆነ ይሁን አላውቅም ጥራቱ ቀንሶብኛል ተከምሩ ፋራወይ ልቀስ መልከት ዘፈለይ ቡዝነት ልቀመት አለና ኮስቱ መሽረውነት ያ ባትከቡ ጀሞጋ ከንደንኩም ነገር ሲወጋ ሙዳችን ሆረር የጋጋ ይሄው ሩጫ ሳይነጋ ሲቪል ከለባ ኦኬ ሙዳችን ሆረር የጋጋ ይሄው ሩጫ ሳይነጋ ላይፋችን ሆረር ነው የጋጋ ነው ሩጫ ነው በቃ ጧት ነጋ ማታ ነጋ ሩጫ ነው ታግ ላይፍ ታግ ላይፍ
Gaga, anya mi shagal, satina, nika dingetan. Banana, anya mi shagal, satina, nika dingetan. Banana. Bima ke pas jets, balloon jila mami. Told them banar gumar endan ta sami. Berahau taftu ye shagal juzu. Anga tu mi da fatam gunung kambis bazana. በበረሃው ጠፍቶ የሸገር ልጆች ነው ያሉ መሰለኝና ያው በብዛ አካያቹ ይሄ ሪያሊቲው ነው የሸገር ልጅ አዲስ አበባ ውስጥ የለም አሁን ጠፍቷል ማለት ሁሉም ጥግጥግ ማለት ጥግጥግ አሲዞናል አሁን የመጣብን መንግስት ጥግጥግ አሲዞናል እና ግማሹ በበረሃ ሄዷል ግማሹ ስደት ግማሹ በቃ አይ እነሱን ለማናገር ሙሉ የሸገር ልጅ ምናም ነገር ተበታትኗል ማለት ይቻላል በዚህ ሰዓት ማለት ነው እና እሱን ለማናገር ፈልጎ ይመስለኛል እዚህ ጋር قال تساساتكم حاولت افتوي تشغل جوزو انكم بيد فاطم بنكم بيت بزانا مزازو لمن كلنا كرمن بالغيزي متو منس بفندا منن بالكم سنوار غم بالجا لمن كلنا كنبر بالغيزي متو منن بفندا منن بالكم سنو ارغم بالدا كباد كباد اغلالص نو كباد hard بالغيزي متو منس بفندا منن بالكم سنوار غم بالجا ሸገርስቷ በከተማው ለዱርየው ከተሰማው አለን ትንሽ ምን ይላችሁ ከደረሰም ለፋሮቹ ምናስተምን በድለን እስከ መቼ ስተጨቁን ስድስት ተደብቀን ሰከስ መከራ ሀላል ስንወጣ መከራ የት ምግባ ቆይ ጠያቂ አለ ይመስለን ምደፈራ ገና ከሩ ይሸተኛ ሲመጣ ለባሹ ሰከሳል የተያዘ ወሽሽ ልገት ልገት ያል ይጉራውና ጣጥመን ይብላል እኛስ እንደ ንሱስ አደለን የሽገር ሻዳ ልጅ ነች እንደ ውሻ አንፍንፉ መጣ ከስፓት ምትጨነቅ መስሉ ነፍሲን ያስጨንቃት የለበሰው የለበሰው በድንገት ጀመውን ከበበው ሰክስ በለው ሽኑ ፋራው ውጭዋር እንፈጥረው አረፍ በለው የሸገር ልጅ አታስከፋው ይከብድሃል ከባድ ነው አጸፋው የተደመ የሸገር ልጅ አታስከፋው ይከብድሃል ከባድ ነው አጸፋው ከባድ አገላለጽ ነውና አሁን እንግዲህ የመጡ አንዳንድ ፋሮች አሉና በጣም የሸገር ልጆችን እያስጨነቁ ያሉ ሰዎች አሉ እና አይ ዶንት ኖ ምን ሰው ባለጊዜ ሁን ምናምን ብቻ አሁን መንገድ ላይ ምናምን አይቶ በቃ የመተውቂያ ምናምን ብዙ ቪዲዮ ተሰርቶበታልና በዚህ በመተውቂያ ጉዳይ በመናም በብዙ ነገር በቃ በጣም የሸገር ልጆች ተጨንቀዋልና አታስጨንቁን ግን አጻፈው ከባር ነው የሸገር ልጆችን ካስቀየማችሁ አጻፈው ከባር ነው ይላችሁ ነው እነት ነው እነት ነው ይሄ ነገር ሊሰመርበት ይገባል እስቲ እናንተን ኮሜንት አስቀምጡልኝ አለክ ነው አይ እነት ዘንድሮ ፋራ በጣም እየበዛ ነው ምን እየተፈጠረ እንደሆነ እኔ አላቅም አንዱ ካንዱ ጋር ጭራሽ መቼም ማታስቆሎ አይታወቅ ሜ ቪዲዮ ራሱ ከሰሩ በኋላ ታፍሶ ሊሆን ይችላል እነዚህ ልጆች ማለት እና ብቻ ይመሻችሁ ነው ተመሽታችሁኛል ያሰላለፋችሁት መልእክት ምናን በጣም ደስ የሚል ነገር ነው እና ለፋራዎቹ ይድረስ ለፋራዎቹ እንግዲህ እስቲ ለፋራዎቹ ምናን ሼር አድርጉላቸው አፈሳ እንግዲህ ቢቱ ተመሽቶኛል ግጥሙ አሪፍ ነው ቫይባቸው ምናን ያው በቻሉት አቅም ሰርተዋል ይሄን ያል እንደዚህ ላስጨንቃችሁ አልፈልግም ሲኒማቶግራፊ አሪፍ መሆን አለበት ብቻ ሆነ በማታ መሆኑ ትንሽ ላይቱም እንትኑን ቀንሰውታል ኳሊቲውን ቀንሰውታል ቢሆንም አሪፍ ነው እኔ ለዚህ ቪዲዮ እንግዲህ ከ18.5 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ